የኢትዮጵያ ኤሌክትሪክ አገልግሎት በተጠናቀቀው በጀት ዓመት ከ130 ሚሊዮን ብር በላይ ኪሳራ ደርሶብኛል አለ። ይህ ኪሳራ ሊደርስ የቻለው በኤሌክትሪክ መሰረተ ልማትና በኃይል ስርቆት መሆኑ ተሰምቷል። ከዚህ ጋር በተያያዘ ተቋሙ 759 የወንጀል ክሶችን የመሰረተ ሲሆን በ36 መዝገቦች ላይ ፍርድ ቤት ባስተላለፈው የመጨረሻ ውሳኔ ወንጀሉን በፈጸሙ 64 ተከሳሾች ከ6 ወር እስከ 12 ዓመት ጽኑ እስራት ተወስኖባቸዋል። በሌላ በኩል ውዝፍ የኃይል ፍጆታ ሂሳብ ካለባቸው ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች 177 ሚሊዮን ብር በላይ የሕግ ማስጠንቀቂያ በመስጠት ማስከፈል መቻሉ ተጠቅሷል። በጊኒ ከኢቦላ ቫይረስ ጋር ተዛምዶ ያለው ማርበርግ የተሰኘ ቫይረስ መከሰቱ ተነገረ። የሀገሪቱ የጤና አገልግሎት በቫይረሱ የተያዙ ሰዎችን ማግኘቱን አስታውቋል። አሻንቲ በተባለው ግዛት በቫይረሱ የተያዙ 2 ሰዎች ከተገኙና ወደ ለይቶ ማቆያ ከገቡ በኋላ ንክክ የነበራቸው 98 ሰዎች መለየታቸው ተነግሯል። ተቅማጥ፣ ትኩሳት፣ የማቅለሽለሽ ስሜትና ማስመለስ በቫይረሱ የተያዘ ሰው የሚያሳያቸው የህመም አይነቶች ናቸው ተብሏል። ማርበርግ ቫይረስ ከሌሊት ወፎች እንደመጣ ይገመታል። አሁን ላይ ለቫይረሱ ሁነኛ ክትባት ባለመኖሩ ሰዎች የእንስሳት ተዋጽኦችን ከመመገብ እንዲቆጠቡ የጊኒ የጤና ሹማምንቶች አሳስበዋል። የደቡብ አፍሪካ ማዕከላዊ ባንክ የወለድ ምጣኔውን አሳደገ። ማዕከላዊ ባንክ የወለድ ምጣኔውን ያሳደገው ወደ 5.5 በመቶ ነው። በ10 ዓመት ውስጥ ከፍተኛው ነው የተባለለት የወለድ ምጣኔ ከፍ ማለት የሀገሪቱን የዋጋ ግሽበት ለመቀነስ ያለመ ስለመሆኑ ተገልጿል። የደቡብ አፍሪካ ኢኮኖሚ ከ1.7 በመቶ በመሻሻል የ2 በመቶ እድገት ያስመዘግባል ተብሎም ይጠበቃል።